እንግዲህ በተለያዩ ጊዜያት የቫዮሊን ስራ ሲሰሩ በጣም መናቃቸው ሶስት የማይረሱ ሴቶች አሉና የተለያዩ ጊዜያቶች ላይ ስራቸውን ሲያቀርቡ በቲቪ መናቸው ነበር አሁን ደግሞ 25 አመት በኋላ ወይም 25ኛ አመታቸውን እያከበሩ ነውና እዛ ቦታ ላይ ተገኝተሽ ነበር አዎ ባሳለፍነው ሰኞ ነበር በብሔራዊ ቲያትር በድምቀት በጣም ብዙ ሰዎች በተገኙበት ነው እንግዲህ ክብረ በዓሉን ያከበሩት ማለት ነው 25 አመት ቀላል አይመስልም ጅማሯቸው ከዛ ደግሞ ወደ ኋላ መለስ ብለን سنመለከተው 25 አመት በፊት ሴቶች መድረክ ላይ እንዲወጡ በማይበረታቱበት ጊዜ በተለይ ደግሞ ቫዮሊንም ደግሞ እንደ አዲስ ያስተዋወቁ ሰዎች ናቸው ማለት ይቻላልና የ25 አመት ጉዟቸው ምን ይመስላል የሰሯቸው ስራዎችናም ደግሞ ሴት ሆኖ በግሩፕ ሆኖ መስራት መዝለቅ ምን ይመስላል የሚለውን ነገር ያሳዩበት ነው ነባር ስራዎቻቸውና ከዛም በተጨማሪም አዳዲስ የሰሯቸው በቅርብ ጊዜ የሰሯቸውንም ስራዎች ደግሞ ለህዝብ አድርሰዋል አስመርቀዋል በመሐከላቸው ይሰራ የነበረ ደግሞ አንድ ባለሙያንም ደግሞ በሞት በማጣት ምክንያት ለሱም ደግሞ ዝክር አዘጋጅተው ነበር በጣም ድምቅ ያለ ብዙ ደግሞ ባለሙያዎች የተገኙበት ደስ የሚል ፕሮግራም ነበር ለኔ አስደሳች ነበር ማለት ይችላል ትዝታም ደግሞ ይጨራል ብዙዎች የብዙዎች ልጅነት ትዝታ ናቸው የወጣትነት ድምቀት ናቸው አሁንም ድረስ የሚያስታውሷቸው እንደመሆኑ መጠን በጣም ደስ የሚል ትዝታም የጫሩብኝ ጊዜ ነበር ማለት ይችላል አስታውሽ ነው ይሁን ይሁን ጊዜ ላይ የተለያዩ የቴሌቪዥን ፕሮግራሞች ላይ በፕሮግራሞች መሃል ላይ ሁሉ እነሱ ይቀርቡ ነበርና በጣም እጅግ በጣም ደስ የሚል አንዳንዴ እንደ ተመስጦም በሚጫወቷቸው የሙዚቃ አይነቶች ነበሩና እውነትም አሁን ትዝታስልኝ ወደ ኋላ ለመለስ ነው ያሰኝ በጣም ደስ ይል ነበር አዎ ሴቶች መሆናቸው አንድም ሁለትም ደግሞ ሶስት መሆናቸው ከዛ ደግሞ ያልተለመደው ቫዮሊን መሆኑ እነሱን እንዳንረሳቸው አሁንም ድረስ ደግሞ እንዲቆዩም ያደረጋቸው ነገር ይመስለኛልና ስለዚህ የ25 አመት ጉዟቸው ምን ይመስላል የሚለውን ከፕሮግራሙ እናያለን እኛ ደግሞ ቆይታችን እዚሁም ይቀጥል ይሆናል እዚህ ከጀርባችን እንግዲህ አረም እየታረመ ነው እኛ እንግዲህ እገዛችንን እንጀምራለን እናንተ ደግሞ ፕሮግራሞቻችንን ተጋበዙልን መልካም ቆይታ ይሁንላችሁ በል ወደ ስራ የሺ ኪሎ ሜትሩ ቸርምጃ አንድ ተብሎ ይጀመራል ነገር ግን የኪሎ ሜትሩ ጫፍ ላይ ለመድረስ የሚታደሉት አሊያም የሚበቁት በጣም ጥቂቶች ናቸው ወይም እድለኞቹ ናቸው በጋራ መጀመራቸውን የምንሰማቸው በጣም ብዙ ጉዳዮች አሉ እነዚህ እልፍ ጉዳዮች ግን እንደ ጅማሯቸው አይቀጥሉም በተለይም በጠበብ ረገድ ብዙ የቡድን ጅማሮች ባለማቀፍ ደረጃ ታይቷል በቁጥር ቀላል የማይባሉ ጥበበኞች በጋራ ተነስተው በጋራ ዓለምን አስደምመው ጥበብስ እንደነርሷስ ብለው እንደ ሻማ ያበራሉ ሲባሉ ቀልጠው ጠፍቷል ስራቸው ጎምርቶ በርካታ የጥበብ ትሩፋቶችን ያቀብሉናል ብለን سنጠብቅ የውሃ ሽታ ሆነው ቀርቷል ድርብ ያብር አንበሳ ያሰራስ ብለው አስጀምረውን ለየብቻቸው በመረጡት መንገድ ተጉዟል የጋራ ውበታቸው ደብዝዞ ለብቻቸው ለማንጸባረቅ ሞክሯል ጥቂቶች የብቻቸው ነገር ሲሳካላቸው አብዛኞቹ ደግሞ ከስመዋል ይህንን ልማድ በሀገራችንም የምናውቀው ሲሆን
በጋራ መብላት እንጂ በጋራ መስራት አይቻልም እስኪባል የቡድን ስራ አስቸጋሪ ተደርጎ እስከታመነበት ደረጃ ድረስ ደርሷል። ሴት ሆኖ በጥበብ ጎዳና ተጉዞ በአብሮነት አመታትን አብሮ መዝለቅማ የህልም ያህል ከተቆጠረና ከተውነው ሰንብተናል። እነዚህን ሁሉ እምነቶች ለመስበርና በጋራ መጀመርም ሆነ በጋራ መስራትና መቀጠል እንደሚቻል በተግባር ማሳየት የተለየ መሰጠትና ጥንካሬን ይጠይቃል። ዛሬ በኢትዮጵያ ብሔራዊ ቲያትር አዳራሽ ያሰባሰበን መንፈስም ይህ የመሆንና የመኖር ጥበባዊ መንፈስ ነው። የዛሬ 25 ዓመት አህዱ የተባለው ጉዞ እንደዋዛ ከሁለት አስርት ዓመታት በላይ ዘልቋል። ኢትዮ ስትሪንግ ሲመሰረት የተወለደ ወይም የተወለደች ልጅ አሁን የ25 ዓመት እድሜ ላይ ደርሰዋል። እነዚህ ልጆች ዛሬ 25 ዓመት ከመድረስም አልፈው ለትዳርና ለወግ እንዲበቁ የሚጠበቁበት እድሜ ላይ ተገኝተዋል። ኢትዮ ስትሪንግ ማለት እንደዛ ነው። የቫዮሊን ተጫዋቾች ሆንስቶች በቀደም ተከተል ስማቸውን ስጠራ ከፍ ባለ ፍቅርና ክብሮ ተቀበሉልኛላችሁ። ፀሐይ ተስፋዬ ፍቅርተ ተሰማ ሰናይት ደጀኔ ሰናይት ደጀኔ ምልክት ሆኖ ከተቀመጡት 3 እንስቶች መካከል አንደኛዋ ናት። ላለፉት 25 ዓመታት አብሮ ዘልቋል። እንኳን አደረሳችሁ በሉ። ፀሐይ ተስፋዬ ፍቅርተ ተሰማና ሰናይት ደጀኔ እንዲደምቁ ደግሞ በተለምዶ አባባል ከእያንዳንዱ ስኬታማ ወንድ ጀርባ አንዲት ሴት አለች ይባላል አይደል? አሁን እንገለብጣለን። በእነዚህ ስኬታማ ከነዚህ ስኬታማ ሴቶች ጀርባ ምርጥ ወንድ የሙዚቃ ባለሙያዎችም አብሯቸው ነበሩ። እነሱንም ባክብሮት እንጠራለን። ሳክስፎኒስቱ ዳምጣው አሰፋ በክብር ተቀበሉ። የኢትዮ ስትሪንግ የጀርባ አጥንት የኪቦርድ ተጫዋች ወይም ኪቦርዲስት ሳሙኤል አስፋው ሳሙኤል በክብር ተቀበሉልኝ። ሊድ ጊታር ተጫዋቹ ኢብሳ ጅብሪል በክብር ተቀበሉልኝ። በጣም እናመሰግናለን። እነዚህ ሙዚቀኞች ዛሬ የ25ኛ ዓመት የብር ኢዮቤልዩ በዓላቸው ላይ ሲደርሱ እንዲህ እንደዋዛ አይደለም። የወጡትን ተራራ የወረዱትን ቁልቁለት ለማሰብ ምንም አይከብድም። እናም ዛሬ እንኳን ለ25ኛው ዓመት የብር ኢዮቤልዩ በዓላችሁ እንኳን አደረሳችሁ ስንላቸው በብዙ ምክንያት ነው። ደግመን እንኳን አደረሳችሁ እንበላለን።
እንኳን አደረሳችሁ ለ25ኛ አመት የብር ኢዮቤልዩ ባላችሁ እንኳን አደረሳችሁ ብለው ከክብር እንግዶቻችን ጋር ኬኩ እየተቆረሰ ይገኛል ሞቅ ያለ እንኳን አደረሳችሁ ድጋፍ ያስፈልጋችኋል በጣም ነው እናመሰግነው ኢትዮ ስትሪንጎች በድጋሚ እንኳን አደረሳችሁ እድሜ ግን ጸጋ ነው ሰውን ሰው ያደርጋል ፈጣሪ ለሰጠ እድሜም ሆነ ጤና መቀነስ ለምን ነው ነው እንዴ ፈተና ብሎ ቢጠይቀኝ ሴት መሆኔን አውቆ እኔም መለስኩለት እንዲያውቀው ጠንቅቆ እድሜ እኮ ጸጋ ነው ይሄንን አምናለሁ በጣም ደስ ይለኛል እኔም እኮራለሁ የሰጠኝን አምላክ አመሰግናለሁ መቀነስ አልወድም እኔም እጠላለሁ አምላክ የሰጠውን ራሱ አይነካም የሰው ልጅ ክፉ ነው ካልሰረቀ አይረካም ይደሰታል ባንተ ስቃይ መከራም ታዲያ ካልኖርንበት ቢቀነስ ነው መልካም እኔ ይመስለኛል ያንተን ግን ባላውቅ ተሰጠን እድሜ ባግባቡ ቢኖርም ሰው ከሰረቀው ግን እድሜ አይቆጠርም እድሜ የተሰጠን ልንኖርበት እንጂ አይደለም ለክፋት ልንሰጥ ለሰው ልጅ በላ መልስልኝ እድሜን ሰው ይሰርቃል ያልኖርንበት እድሜ እንዴት ይቆጠራል ቢቀነስ ጥሩ እንጂ እንዴት ይደመራል እውነተኛን እድሜ ሴት አትናገርም ብለህ በፉከራ ውሸታም ብትልም በጣም አትገረም ብታደርግ አይገርምም ያልተኖረ እድሜ ከእድሜ አይቆጠርም አመሰግናለሁ የፓስቲ ትዝታ ከመካከላችን ፓስቲ ያልበላሰው አለ በልጅነቱ ሁላችሁም በልታችኋል የፓስቲ ትዝታ አቤት መች ተረስታ በነ ከድርሻይ ቤት ጧትና ማታ ስወጣ ስገባ ካይኔ ውስጥ ገብታ ምራቄን አስውጣ ቃልም አስገብታ ሳድ ስራ ሲይዝ በደሞዜ ሁሉ ፓስቲ ገዛለሁ ዛሬ ያማረኝ ያን እበላለሁ ብዬ እመኝ ነበር
በልጅነት ሳለው የአስር ሳንቲም ፓስቲ መግዛት ስላቃተኝ ሁሌ እመኛለሁ አምላክ እንዲሰጠኝ መሬቱን አያለው ባይኔ ፈልጋለሁ የወደቀ ሳንቲም ባገኝ እመኛለሁ ከለታት አንድ ቀን ጓደኛዬ ገስታ ፓስቲ ብትሰጠኝ በጣም ደስ ብሎኝ ቃላትም አጠረኝ አመሰገንኩና ቆጥቤ ስበላ ልጎርስ የቆረስኩት ከእጅ ወደቀና ካፈር ተለወሰ አይ ክፉ ፈተና ክው ብዬ ቀረው እምባዬ መጣና ጓደኛዬ ገብቷት እንደ ከፋኝ አይታ እንዳዘንኩኝ ተረርታ በወደቀው ፈንታ ካሰበች በኋላ ቁራጭ ፓስቲ አውጥታ ተገርማ ሰጠችኝ በደንገጤን አይታ ይህንን ውለታ መቼ እረሳለሁ ፓስቲ ሳይ ሁል ጊዜ አስታውሳታለሁ በእውነተኛ ታሪክ ላይ የተመሰረተ ነው ጀማሪያችን ከትምህርት ቤት ጀምሮ ነው ሙዚቃ ትምህርት ቤት
ተገናኘን አብረን ተማርን የተወሰነ ምልሽ አንዷ ከኛ ቀድማ ብትመረቅም ያው እዛው እንተዋወቃለን ጅማራችን ከሱ ይመስላል ከዛ ወደ ኢትዮጵያ ብሔራዊ ቲያትር መጣን ኢትዮጵያ ብሔራዊ ቲያትር ያው እዚህ ግቢያችን ማለት ነው እዚሁ ያው ጀመርን ሙዚቃ ለህዝብ ማቅረብ ሚገርመው ሲጀመርም እዚህ ቤት ነው እና የዛሬ 25 አመት ማለት ነው የዛሬ 25 አመት በመድረክ 50 ብር ተከፍሎን ማለት ነውና እዚህ ቤት ጀመርን ከዚህ በኋላ አንድ ወር ምናምን ያህል ሁለት ወር ያህል ሰርተን ከዛ በኋላ ነው የምሽት ቤት እንድንሰራ በአጋጣሚ የሆነ ሰው ጠየቀን የሚፈልገው 3 ቫዮሊን ነበር በአጋጣሚ ማን ነው የሚፈልገው 2 ቫዮሊን ይቅርታ 2 ቫዮሊን ነበር የሚፈልገው እኛ ግን 3 ስለሆነን ግዴለም የሁለቱን ክፈለን እኛ ለ3 እንካፈለዋለን ብለን በዛ ጀመርን ይሄው ዛሬ 25ኛ አመት ላይ ደርሰናል ከእግዚአብሔር ጋር ያልማት ታወቅ መሳሪያ ነው ይዘን የወጣ ነው እኛ ማናቃትም ስንመደብ ራሱ ከፍቶን ነበር እና እንግዲህ እሷን ይዞ እሷን ለማስለመድ ብዙ ጥረት አድርገናል ውዝዋዜ በመስራት እንደኛ እንግዲህ አገራችን ብዙ የብሔር ብሔረሰብ ሙዚቃ ያለባት ሀገር ናት ኢትዮጵያ ስለዚህ እንደ ብሔራችን ጉራግኛ ከተጫወተን ያው ጉራግኛ ጨፍረን አማርኛን ጨፍረን ኦሮምኛም ጨፍረን ትግርኛም ጨፍረን ሙዚቃዋን ምንድን ነው የሚሰሩት ምን ይያረጉ ነው ብለው እንዲለምዱት አንድ ሁለተኛ መሳራን በመያዝ በነጻ በመስራት ተለያየ መድረክ ብቻ ልጅ መድረክ እናገኝ እንጂ ስንጀምር አካባቢ አብዛኛው ምን ሰራው በነጻም ነበር በዛ በቃ ሰው የግድ እንዲቀበለን ሌላው ያገራችን ሙዚቃ የተዘፈኑ ሙዚቃዎችን በኢንስትሩመንት በማቅረብ ሰው እንዲለምደው እንዲሰማ ምታቂውን ነገስት ሰሚ ደስ ይላል እና በዛ መልኩ ሙዚቃውን ለማስለመድ ብዙ ነገር ውስጥ ገብተናል ብዙ አርገናል እንግዲህ እኛ ደም ሰጥተናል ማለት ይችላል የእውነት ነው መናገርሽና ቫዮሊን እኛ ስንጀምር ምንም ነገር ማንንም ምንም የለም እኔ አይቼ ጀመርኩት ሰው የለም ግን አሁን ላይ ያለው ነገር እኛ ነን ማለት ቫዮሊን ይዘን ትዊስት እንደነሰናል ቫዮሊን ክስታ ጨፍረናል ጉራገኛ አፋር ሁሉ ነገር አርገናል ቫዮሊን ይዘን ይሄ ምንድነው ሰው ያን ሲያይ ቫዮሊኑን ያየዋል እና ብዙ መከራዎች ብዙ ነገሮችን አሳልፈን ነው እዚህ ደረጃ የደረስነው ግን እግዚአብሔር ይመስገን መብርሃን ምስጋና ይድረሳት እሷ ክብሩን ትውሰድ እዚህ ደርሰናል በሚገርም ሁኔታ እንኳን 25 አመት አይደለም ባሁን ምልሽ ያው ይታወቃል በኢትዮጵያ ሪከርድ ሰብረናል እርግጠኛ ነኝ አለው አለን እስካሁን ሳንለያይ የሚል ካለ እንግዲህ አብረን መቆም እንችላለን እንደዚህ ጎን ለጎንና ሪከርድ ሰብረናል እኛ በጣም ደስተኞች ነን ከዚህ በኋላ ገና 50 አመት እግዚአብሔር እድሜ ከሰጠን እንቀጥላለን ብለን እናስባለን ብዙ ነገር አለ መሳሪያው ራሱ ቆይ ዘሽ ጥቆም ምንድነው ሁሉ ይልሻል በቃ ሙዚቃው ሁሉ ማይመስላቸው ሁሉ አሉ ስንሰራ ማለት ነው ምንድነው ያደርግነው እኛ ቶሎ ብለን እንግዲህ ሰው ውስጥ ለመግባት ይሄ ነገር በአማርኛና በውዝዋዜ እናርገው በቃ ቢያንስ ፈን ፈጥረሽ ሰው አንቺን እንዳይና ወደ አንቺ እንዲመጣ ለማድረግ አማርኛ ዘፈን የባህል ስክስታ ይወረድን ጉራገኛ ይጨፈርን ምንም የትግርኛ አይቀረን ምን ቫዮሊኑ እየመታን ማለት ነው ከዛ ባሸበሌ ነው እንደዛ ይጀምርለው ከዛ በኋላ ያው ሁሉ ራሱ ፈተና ነው እንተው ዘዋጅ አይደለንም ምንም አይደለንም ግን ሰው እንዲያይን ምክንያቱም መሰራ አዲስ ነው አማርኛ ዘፈን አልተለመደበትም ሶስት ነን ሴቶች ነን በቃ ከዛ አሁን እነዛ ሰዎች ስክስታውን ሲያዩ መሳሪያውን ያዩታል ከዛ ምንድነው የሚሰሩት አይሉም አማርኛ ነው የሚያቁትን ዘፈን ነው የምንሰራው የሚያቁት ውዝዋዜ ነው የምንወዘው ከዛ ለነሱ ፈን ነው ይስቃሉ ይዝናናሉ እኛም እንስቃለን ዝናል እንደዛ ብለን ነው ሰው ውስጥ የገባ ነው ያ በራሱ ፈተና ነው እና ያን ሁሉ ተወጥተን ያው እንግዲህ እዚህ ደርሰናል እግዚአብሔር ይመስገን ከእግዚአብሔር ጋር እዚህ ደርሰናል አንድም እንግዲህ እኛ ሶስታችን ከሁለት የሳክስፎንና የኪቦርድ ሙዚቃ መሳሪያ ጋር የተቀነባበሩ ሙዚቃዎችን ነበር የምንሰራው ዛሬ ከባህል ባንድ ጋር ሆነን እስኪ ከለር ምን ይመስላል ምን ይፈጥራል የሚለውን እንትን ለማሳየት በአዲስ ማለት ነው እሱን ተዘጋጅተናል የሰው ልጅ ሲከፋው አይዞ ባይስርቀው ብቸኛ መሆኑን ውስጡን ሲያስጨንቀው ለችግሩ መላ ባገኘ መልሱን አንድ ቀን ያለ ያጽናናል ራሱን በለው ባክ ያጽናናል ራሱን ኦ አራባለው ማማው ይርብለው በለው ይነጋል በጊዜው ቀን ይወጣል ደግሞ ይነጋል በጊዜው ቀን ይወጣል ደግሞ ወትሮም የታገሰ
አይ ቀርማ ለሞ በለው ባክ ወትሮም የታገሰ አይ ቀርማ ለሞ የለ ሙዚቃ አይ ቀርማ ለሞ የበለው በለው አራባለው በለው የበለው በለው እንደ ቆላው እንደ ግሪሳ እንደ ቆላው እንደ ግሪሳ የሞተው ልቤ ደሞ ተነሳ አይተኛው ልቤ ደሞ ተነሳ ወላባ የተኛው ልቤ ደሞ ተነሳ ትግስትን ተላብሶ ተስፋን የሰነቀ ትግስትን ተላብሶ ተስፋን የሰነቀ እሱ ነው ትልቅ ሰው ኢትዮጵያን ያወቀ አገሩን ያወቀ ኧረ በለው በለው ኧረ በለው በለው በተወለው በለው አገሩን ያወቀ ኧረ በለው በለው ኧረ በለው በለው ኧረ በለው ሚስጥሩ ምንም ሚስጥር የለውም። አንደኛ መከባበር፣ ፍቅር፣ ትግስት፣ ገንዘብን አለመውደድ። በቃ ገንዘብ ጋር ስትመጪ ብዙ ነገር አለው። ለምሳሌ አንድ የሆነ ስራ ይመጣና ያ ገንዘብ ለሁላችንም ነው እኩል የሚከፈለን እንጂ እኔ ብልጫ ፍቅርተ ሰኒ ምን አንወስድም፣ እኩል ነው የምንወስደው። ያም ቫልዩ አለው። ሲቀጥል ምንድነው በማከላችን እግዚአብሔር የሰጠን ጸጋ እንዳለ ሆኖ ክብሩን ይሰውልና እግዚአብሔር ምን አለ መቻቻል፣ መከባበር። እኔ ባዝ እሺ፣ እሷ ብታዝ እሺ፣ ፍቅር ተሰኒ ሁሉ ቢያዝ እሺ ተባብለን ነው እዚህ የደረስነው። መቻቻሉ መደማመጥ አለ፣ መከባበር አለ። ትኩረታችን ገንዘብ ላይ አይደለም፣ ስራ ላይ ነው። ሙያችንን በጣም እንወደዋለን እና በቃ አላማ ነበረን ይህን መሳሪ ዘን ለመውጣት። ያ ስላለ ማንም ሰው ሌላ ነገር ውስጥ አይገባም። ሁሉም በቃ ያው ጠብ ይኖራል እንዲህ፣ ግን እንዲህ ወጣ ነገር 5 ደቂቃ የሚፈጅ ነገር አይደለም። ወደ ተመለሰ ስለ ስራ ጉዳይ ስለሆነ መቻቻሉ አለ፣ ትግስቱ አለ፣ መከባበሩ አለ። ገንዘብ ቢገኝም ባይገኝም ቢገኝም የተገኘችውን መበጫጨ መከፋፈል ነው። ካልተገኘም እንዲሁ በነጻ መስራት ነው። ይሄ አንድ አድርጎናል። አንድ ሰው ቢከፋ እንኳን ኖ ነገ ሌላ አዲስ ቀን ይመጣል እየተባባልን በተስፋ እዚህ ደርሰናል። ያው እንግዲህ መድረካችንን እንቃርገን እንደያዝን እንቀጥላለን። በተጨማሪም እንደ እግዚአብሔር ከፈቀደ የተለያዩ ሀገራት የምንዞርባት አጋጣሚ ሊኖር ይችላል ብለን ተስፋ እናደርጋለን። ሌላም ደግሞ ለወደፊት እግዚአብሔር ከፈቀደ ደግሞ ለሌላው ለትውልድ ሙያችንን የምናበረክትበት መንገድ ቢከፈትልን እየጠየቅን ነው። ማስተማር ብንችል ለሌላው ብናስተላልፍ ቀላል አይደለም። ስለዚህ እሱን እየጠየቅን ያለ ነው። እንግዲህ እዚህ አድርሶናል እግዚአብሔር። ከዚህ በኋላ ደግሞ የት እንደሚያደርሰን አናውቅም። በእርግጥ የኛ ሰው ያቅዳል፣ ፈጻሚ እግዚአብሔር ነው። ብንችል እግዚአብሔር መሳሪያ ሰው ቢረዳን የሚያግዘን ሰው ካገኘን በመሳሪያም በገንዘብ በማቴሪያልም በምንም ነገር ትምህርት ቤት መክፈት እናስባለን፣ ትውልድ ለመተካት ማለት ነው። አንዱ ደግሞ ያው ከተሳካልን ውጭ ሄደን የመስራት በቫይሎን የራሳችን ሙዚቃ መስራት እግዚአብሔር ከፈቀደ ነው። ያው እኛ ሲሄን እናስባለን። እኛ ሙያችንን ያው ለትውልድ ማስተላለፍ ምልሽ አብሮነት። በምንድን ነው አብሮነትን መኖር የምንችለው? በምንድን ነው መቻቻል የሚባለው መታገስ የሚባለው ብዙ ነገር አለና ይሄን በምንድን ነው ማለፍ የምንችለው የሚለውን ነገር ብናስተምር ብናልፍ፣ ይሄን ስራችን ይዘን ደግሞ ከኢትዮጵያ ውጭ ወጥተን መስራት ብንችል፣ ይሄ ያው እንግዲህ እቅዳችን አላማችን ነው። እግዚአብሔር ካሳካልን ይሄን ተወዳጄ ስንወጣ ስንገባ ከቤቴ ኪሴ ኪስ ነበር ንብረትህ ንብረቴ። ምነው ታዲያ ዛሬስ ምን ነገር አገኘ? ሌላው ደግሞ ማን ነው ኪሱን ያስጎበኘ? ማዶ ማዶውን አሻግሮን እያየ በደጄ አልፏል ወዳጄን እንዳላየ
ቤት ከገቢው በልቶ ጠጥቶ እንዳሏለን እንዳልተኛ ቢከዳይ ከፋ ቢሆን መቀኛ ወረተኛ ወረቶራት ወረት ነው ቀበኛ ወረቶራት ወረት ነው ተንከኛ አራደነነ በኔ ሆነ ሸረኛ ምንስ በድየው ከፋ በኝ ሆነኝ መቀኛ አንዳንድ ጓደኛ እውነተኛ አንዳንድ ጓደኛ ነው ዜደኛ